ሰላም ውድ የቻናላችን ቤተሰቦች፣ የሳቱን አዳዲስ እና ወቅታዊ መረጃዎችን ይዤ መጥቻለሁ። የሳቱ ወቅታዊ መረጃ በግብፅ ዙሪያ ያጠነጥናል። ግብፅ በኢትዮጵያ ላይ አሁንም ጠበቅ ያለ መግለጫ አውጥታለች። ይሁን በተለይም በተባበሩት በጸጥታው ምክር ቤት ክስ አቀርባለች፣ ችግሩንም አሳውቃለች፣ ጠንከር ያለ እርምጃ ወስዳለው ስትልም የገለጸችበትን መረጃ አሁን ላይ እየተሰማ ይገኛል። መረጃው እንደሚቀጥለው ተነቧል። ግብፅ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቷን ለማረጋገጥ አስፈላጊውን የሆነ እርምጃ የመውሰድ መብት አለኝ አለች። ካይሮ ይህን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትሩ ዶክተር ባደረ አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ ትናንትና እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብፅ ሙሉ በሙሉ አትቀበልም ብሏል። ሚኒስትሩ ትናንት እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብፅ ሙሉ በሙሉ አትቀበልም ብሏል። ግብፅ ይህን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በማድረግ በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነትን ተከትሎ ግብፅ በሶማሊያ ወታደሮቿን ማሰማራቷ ተዘግቧል። ይህንን ተከትሎ ኢትዮጵያና ሶማሊላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወቃል። ወታደሮችን እና የጦር መሳሪያዎችን የጫኑ ሁለት የግብፅ ጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለመተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወቃል። ኢትዮጵያ ከሶማሊያ ተገንጥላ ነፃ ሀገርነቷን ካወጀችው ሶማሊላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባ እና ሞቃዲሾ መካከል የነበረው ወዳጅነት እጅጉን ሻክሯል። የአዲስ አበባና የሀርጌሳ ስምምነት ሉዓላዊነትንና የግዛትን አንድነትን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰንበትበት ብሏል። ሰኔ 2016 ዓ.ም ማብቂያ ላይ የአገሪቱን የውጭ ጉዳይና የመስኖ ሚኒስቴር በጣምራነት እንዲመሩ የተሾሙት ዶክተር ባዳር አብዱላቲ ለጸጥታው ምክር ቤት በጻፉት ደብዳቤ ጠቅላይ ሚኒስትር አብይ አህመድ በቅርቡ አምስተኛውን ዙር የህዳሴ ግድብ የውሃ ሙሌት መካሄዱን ይፋ አድርጓልም ብሏል። ሚኒስትሩ ይህን ይበሉ እንጂ በቅርቡ ጠቅላይ ሚኒስትር አብይ አህመድ ሶስተኛና አራተኛ ተርባይነሮች ስራ መጀመራቸውን በዚህም ተጨማሪ 2800 ሜጋዋት ውሃ በሰከንድ ሚሊሜትር ሜጋዋት ውሃ በሰከንድ ማፍሰስ በዚሁም ተጨማሪ 2800 ሚሊ ሊትር ውሃ በሰከንድ ማፍሰስ በመጀመራቸው ለታችኛው የተፋሰስ አገራት መልካም ዜና ነው ከማለት ውጪ የአምስተኛው ዙር ውሃ ሙሌት ስለመደረጉ በይፋ ያሉት ነገር የለም። የውጭ ጉዳይ ሚኒስትሩ ግን ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን የተወሰነ ክፍል በመያዝ የኮንክሪት ግንባታ ስለማጠናቀቅ መግለጻቸው ጨርሶ በግብፅ ተቀባይነት የለውም ብሏል። የምስሉ መግለጫ ጠቅላይ ሚኒስትሩ በቅርቡ ሶስተኛና አራተኛው ቱርባይነሮች ስራ በመጀመራቸው የውሃ ፍሰት መጨመሩን እንጂ አምስተኛ ዙር የውሃ ሙሌት ስለመካሄዱ በይፋ ያሉት ነገር የለም። ከዚህ በተጨማሪም ዶክተር ባዳር አብዱላቲ በደብዳቤያቸው ኢትዮጵያ አምስተኛውን ዙር የውሃ ሙሌት ያካሄደችው የዓለም አቀፍ ሕግ መሪዎችና ኢትዮጵያ፣ ሱዳንና ግብፅ አዲስ እንደ አውሮፓውያን አቆጣጠር 2015 ላይ የተፈራረሙትን የመሪዎች ስምምነት እንዲሁም የጸጥታው ምክር ቤት 2021 ላይ ያወጣውን ፕሬዝዳንታዊ መግለጫ በመጣስ ነው ብሏል። የውጭ ጉዳይ ሚኒስትሩ ደብዳቤ እነዚህ የኢትዮጵያ ድርጊቶች አገሪቱ ከጎረቤት ሀገራት ጋር
የምትፈጥረው ችግር ማሳያ ናቸው ያለ ሲሆን ከግድቡ ግንባታ ጋር በተያያዘ ኢትዮጵያ የምትወስዳቸው የተናጠል እርምጃዎች የግዛቱን መረጋጋት አደጋ ላይ ይጥላልም ብሏል። ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናትም ብሏል። በቅርቡ የግብጽ ጠቅላይ ሚኒስትር የሚመሩት የግብጽ ጠቅላይ ኮሚቴ ለናይል የተባለው ኮሚቴ አሰባስባ መቀመጡን የገለጹት የውጭ ጉዳይ ሚኒስትሩ ኮሚቴው ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ለመውሰድ የያዘችውን አቋም አረጋግጧልም ብሏል። የህዳሴ ግድብ ድርድር። ኢትዮጵያ፣ ግብጽና ሱዳን ለበርካታ ዓመታት በህዳሴ ግድብና ግንባታና ኦፕሬሽን ዙሪያ ሲያደርጉት የቆዩት ድርድር ያለ ስምምነት መበተኑ ይታወቃል። በግድቡ ዙሪያ ግብጽ እና ኢትዮጵያ ባላቸው መሰረታዊ ልዩነቶች ምክንያት ከስምምነት መድረስ አልተቻለም። ሁለቱ ሀገራት ለድርድር አለመሳካት አንዳቸው ሌላኛቸውን ተጠያቂ አድርጓል። ኢትዮጵያ ግንባታው ከተጀመረ 13 ዓመታትን ያስቆጠረውን ግዙፍ ግድብን ውሃ መሙላት ከመጀመሯ በፊት አስገዳጅ ስምምነት ላይ መድረስ አለባት በማለት ግብጽና ሱዳን ሲወተውቱ ቆይቷል። ይሁን እንጂ ኢትዮጵያ ከአባይ ውሃ ፍትሐዊ የሆነ የድርሻዬን መጠቀም አለብኝ በማለት አስገዳጅ ስምምነት ሳይደርሱ ግድቡ ውሃ እንዲይዝ ስታደርግ ቆይታለች ስል እንግዲህ ግብጽ ክሷን አቅርባለች። እጅግ በጣም የሚገርም ነው። እንግዲህ የግብጽ ድርጊት አሁን ላይ በአፍሪካ ቀንድ ላይ አምጥታ በተለይ ማለትም በሞቃዲሾ ላይ ወታደሮቿን አምጥታ 10,000 የሚጠጉ ወታደሮችን ለማስፈር ኖርማሊ የአፍሪካ ህብረትን አፍሪካ ህብረት ጸጥታው ምክር ቤትን በማስፈቀድ 10,000 ወታደሮቹን በግብጽ በሞቃዲሾ በሶማሊያ ሞቃዲሾ ለማስፈር በተስማማቸው መሰረት እንግዲህ ኖርማሊ ማስፈሯን ጀምራለች። እንዲሁም ደግሞ የተለያዩ መሳሪያዎችን ወደ ሶማሊያ እያመጣች ትገኛለች። ይህ ሰሞኑ እንግዲህ እጅግ በጣም አነጋጋሪ ከሆኑ መረጃዎች መካከል አንደኛው ነው እና ግብጽ እንግዲህ አሁን ላይ ሪሊ ለሶማሊያ ተቆርቁራ ነው ወይስ ይህንን ወታደሮቿን አምጥታ እዚሁ የምታሰፍረው የሚለው በጣም ብዙዎችን እያነጋገረ ይገኛል። በእርግጥም እንደ ዓለም አቀፍ ሕግ አንድ ወታደራዊ ስምምነት የተፈራረመ ሀገር ያንን ማድረግ የሉዓላዊ ስልጣንነት ነው መብታቸው ነው እና የፈለጉትን ማድረግ ይችላሉ። ነገር ግን የግብጽ እስካሁን ድረስ ሶማሊያ ስትናጥ እስካሁን ድረስ ሶማሊያ ለመፍረስ ጫፍ ለደርሳ ይሳለች ወታደር ያላዋጣች ሀገር እንዴት ብላ ነው አሁን ላይ ይህንን ማድረግ የፈለገችው የሚለውን ኖርማሊ ኢትዮጵያ ጋር ወይ በቀጥታ ወይም በተዘዋዋሪ ለመዋጋት ካላት ፍላጎት እንደሆነ ብዙዎች እየተነተኑ ይገኛሉ። እንግዲህ ይህንን የግብፅን ድርጊት ግብፅና የሶማሊያን ድርጊት ስድስት የሶማሊያ ክልሎች አምስቱ እንግዲህ ሙሉ በሙሉ ተቃውሞ በትላንትናው ዕለት የአቋም መግለጫ አምስት ነጥብ የያዘ አቋም መግለጫ አውጥቷል። የሚሰፍረው የግብፅ ወታደር በፍጹም ወደ ክልላችን አይመጣም በሚል አምስት ክልሎች በጣምራ የጋራ አቋም አውጥቶታል። እንግዲህ በዚሁም የሶማሊያ መንግስት እጅግ በጣም በከባድ ድንጋጤ ውስጥ እንደገባ ነው እየተሰማ የሚገኘው። እንግዲህ ይህ ነገር አሁን ላይ እየተባባሰ መልኩን እየቀያየረ ወደ ግጭት እንዳያመራ እንዲሁም ደግሞ በኢትዮጵያ በኩልም የተለያዩ ምላሾችም እየተሰጡ ይገኛሉ። ግብጽ ይህንን የምታደርግ ከሆነ እጅግ በጣም ቀጠናው እንዳይረጋጋ እና እንዲሁም ወዳልተፈለገ አቅጣጫ እንዳያመራ ያሰጋል። ስለዚህ ማንኛውም እዛ አካባቢ የሚፈጠረውን ችግር አንታገስም በማለት ባለፈው በውጭ ጉዳይ ሚኒስቴር በኩል ኢትዮጵያ ጠንከር ያለ መግለጫ ማውጣቷ ይታወቃል። አሁንም ጉዳዩን በቅርበት እየተከታተለች እና የግብጽ ቀጥታ ዋነኛ ፍላጎት ምንድን ነው የሚለውን በጥልቀት እየመረመረች እና እንዲሁም የተለያዩ ባለሙያዎችም የተለያዩ ፕሮፌሽናሎች በዚህ ዙሪያ ላይ የራሳቸውን አስተያየት እየሰጡበት የሚገኙበት ነው እና ኢትዮጵያ ወደ ሶማሌላንድ በኩል ወደ ቀይ ባህር እንዳትወጣ ጭራሽም የአባይን ወንዝ ተቆጣጥራ አሁን ላይ ደግሞ ቀጥታ ወደ ቀይ ባህር እያመራች ነው። ስለዚህ የነን የብሔራዊ ጥቅም አደጋ ውስጥ ወድቋል በማለት ነው።
ግብጽ አሁን ለሁሉ አቀፍ እርምጃ በኢትዮጵያ ላይ ለመውሰድ ሙሉ ዝግጅት እያደረገች የምትገኘው። ግብጽ እንግዲህ ይሄን ያክል የተነሳሳችው እኛ በውስጥ ለውስጥ ያለውን ሽኩቻን በመመልከት ነው። ይህንን እንደ ክፍተትን እንደ መልካም አጋጣሚ በመጠቀም በቅርበት ከኢትዮጵያ መንግስት ጋር የተኮራረፉ ኃይሎችን በማስታጠቅ ኢትዮጵያ ውስጥ ዘላቂ ሰላም እንዳይሰፍን ያንን ለማድረግ ነው። እንግዲህ ከኢትዮጵያ መንግስት ጋር የተኮራረፉ ወገኖችን በመርዳትና በማገዝ በሎጂስቲክ በማቅረብ የተለያዩ ነገሮችን በማቅረብ ያንን በማድረግ ቀጠናው እንዳይረጋጋ ኢትዮጵያ በፍጹም ልማት የሚባል ነገር እንዳታስብ ለማድረግ ነው። እና እንግዲህ የሀገር ውስጥ ላይ አሁንም በእርግጥም የብሔራዊ የእርቅ ኮሚሽን የተለያዩ ስራዎችን እየሰራ ይገኛል። እንዲሁም ደግሞ ሌሎችም የተለያዩ ድርድሮችም ከተለያዩ ከአኩራፊ ድርጅቶች ወገኖች ጋር እየተደረገ ነው። እንግዲህ እነኚህ ወገኖች እውነትም የኢትዮጵያን ጥቅም አሳልፎ ይሰጣሉ ወይስ መንግስትንና ወይስ ሀገርን የምጠሉት የሚለው ነው። እንግዲህ እዚህ ጋር መንግስትን የመጥላትና ሀገርን መጥላት እጅግ በጣም ሰማይና ምድር ነው። መንግስት ዛሬ የዛሬ ይኖራል፣ ነገ ደግሞ ሊቀየር ይችላል። ሀገር ግን ሀገር ነች። የዚችን ሀገር መሰረታዊ ጥቅም ወይም ደግሞ ቤዚክ ኢንተረስትን አሳልፎ መስጠት እንግዲህ ይችላሉ ወይስ የምለው በዚህ ጉዳይ ላይ ለድርድር ይቀርባል ወይስ የምለው የሚጠበቅ ይሆናል። እንግዲህ ይህን ያደርጋሉ ተብሎ አይጠበቅም። ሁላችንም አንድ በመሆን ችግሮቻችንም በጋራ በመነጋገር በመፍታት ራሳችን ለውጭ ጠላቶች አሳልፈን ባለመስጠት ብንተባበር የተሻለ ነው እያልኩኝ የሰዓቱን መረጃዬን በዚሁ አበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ። ሀገራችን ኢትዮጵያን ፈጣሪ ይባል።